ክረምትና ብቸኝነት ከሞላ ኮረዳ ምድርን ካጣበበው ለእኔ የምትሆን ጠፋች ሳምን ነው። አዳሜ ከሔዋን መርፌ ከክር ሆኖ ክረምቱን በመላ ሲወጣው ተዋድኖ የት ይሆን ያለሽ ውድዬ የኔቱ? አንቺ ካለሽበት እንዴት ነው ክረምቱ? ገና በኩለ ቀን ሰማዩ ተቋቁሮ ደመናው እንዳለት ከብዶ ተከምሮ እንዳልተኛ አልፈልግ መቀመጥ ሲያስጠላኝ ብቸኝነት ከብዶ ዱካክ ሲጥልብኝ የወደፊት ሚስቴን አንቺን አስባለሁ። አንቺን አወጣለሁ፣ አንቺን አወርዳለሁ፣ እንዲህ አስባለሁ። ከጎኔ የተቀምጠሽ አይንሽን እያየሁ ደስ በሚል ስሜት እየተሰቃየሁ በሚያንዘፈዝፍ ብርድ ፍቅርሽ ሙቀት ሆኖ ብርድና ድብርቱ የትም ተበትኖ እጅን እያሻሸሽ ቃላት ሳናወጣ ከፍቅር ገፈታ ስንበላ ስንጠጣ የተረገመ ብርድ በጎኔ እያፏጨ ከሄድኩበት ዓለም ስመለስ ደንግጬ ካጠገቤ ሳጣሽ ሁሉም ህልም ሆኖ ብርድ ይፎክረኛል በእኔ ላይ ጨክኖ እንደሌለሽ አውቆ በራሱ ተማምኖ መች እንደው ባላውቅም የት እንደው ባላውቅም ሳንገናኝ ላንቀር አሁኑ ነይልኝ ጉዴን ይፍቀር መች እንደው ባላውቅም የት እንደው ባላውቅም ሳንገናኝ ላንቀር አሁኑ ነይልኝ ጉዴን ይፍቀር።